أراد كيلو قبا يا باتي بيت منجز ندزي هاي بالم بتأم سد أدقي هنا سوهم كان دزي إني أجن ما نم ندزي هادر ما نم ندزي هادر ما نم يموكر استنفاس عشان سكالة درس نتقلد طرو يهدنو انتنو ميك أنسان إبدتو إبدتو ميك أنسان من دنو إيه كونفليكت بين مينتاليتي يورو ما برسب إذا بس ما سمع جمر على بيت كوي إشي هاي لسه الله سيما تفونك أير ناتشو أنا لا درج متى فاتال سترهم أيرنو يا درج متى فاتال سترهم أيرنو أون لا أديس مانجس متى إندوم سوست أمت ساي سرا ويا من سوست أمت جنا بمجمر أمت لما أير سرا هين كأيرنو ዳር የተረፈ ቆዳችንን እንደዚህ በታልባ እንጠንቅነዋለን በሁለት ወር ታልባ ከቀል አርገን ፍጭት ይያረጋል ለምን ፊታችን ቦምቦሊ ነው ሆኖ እንዲ ከርም ማለት ነው እድሜ እየነካው ስለሆነ አሁን እድሜ እኮ ሄደ ድሬ ቦምቦሊ ነው እንዲሆን ቆዳዬ ለልጄ ሳብ ይያረገ እንዲስመኝ ቆንጆ መሆን የምፈልገው ለልጄ ብቻ ነው ድሬ የባሌ እናት ማለት ነው ማለት ኤክስ ባሌ ስቀራይን ቦምቦሊኖ ትያ ነበር እንትልክ ሳብ ይያረገች ነበር ወንጀልን መስመን ዛሬ ማብታገኝ ይሳን ነክሰን ይማቀር የኔ ቆንጆ በጣም ነበር ሞዳ ገብርኤል ምርጥ ሰው ነበርች ከየት ገባው ደሞ ደዚ ታበ ምርጥ ሰው ናት አሁን ተኑር እግዚአብሔር ይመስገን ይፈው እናልኳችሁ ተልባ ተልባ መድኃኒት ነው ዳቆዳጊ እንዳይሳሳት ሁሉ ጊዜ መጠበቅ የሁነቴን ነው ማለት ደሞ እኔ እዝም በየባል ምናምን አይደለም ሚስት አይደለም እዝም በየሚስት አይደለም ማናጀርም ጭምር ነው ማናጀሩ ነኝ ጋራጁ ነኝ ማናጀሩ ነኝ አገልጋዩ ነኝ እኔ ማህሙድ አህመድ ወደ ስራው ሲሄድ ቆም ያብልቼ እጁ ወጥወጥ እንዳይሸት ራሴ ቆም ያጉርሼ ሂዶ እዛ ሰርግ ላይ የሰው ምግብ እንዳይበላ ሂዝ አን አርቲስት ሌጀንድ ነው በከበትንቱን ጀርባ ቁጭ ብሎ ስራውን ብቻ ሰርቶ እንዲወጣ ነው መፈልገውና ሁሉን አርጌ ሲመጣ ደግሞ የግሩሃ ቅርቤ ጌታዬ ደህና መጣህልኝ ጀነስቼ ስሜ ተቀብዬ እግሩን አጥቤ ነው መጠየቅ ትችላል የተፈጠረ ለባሎች አክባሪ ነኝ ባል አክባሪ ነኝ ባልማ ከብረው ምንድነው ሙሉ ሰውነቴን የሰጠሁት ሰውዬ ማን ነኝ እኔ ልንቀው ይሄን አላምንበት ወዘወዝ ልነቃነቅ አልችልም ባሌ ላይ ርግጥ ሌላ ሴት ሲሄድ እናደዳለሁ ቀናለሁ ሂዱ ያቃል ሱን ሱን ጠይቀው ሱን እቺን ሱን ራሱን ስልኩን ሰጣለሁ እንደውም አሁን ደውልለት እንዴ እሺ ያው አርቲስት ሀጅ ነው ስለሚባል ሁሉም ያድ ነው ወንድ ሲባል ምን አርቲስት ብቻ አድሏለሁ ያ አርቲስት ደግሞ ወደሃለው ባይ ስለሚባል ሁሉ ፈላጊ ይበዛል አዎ ፈላጊ ይበዛል አስከን ካልቆጠፍና ካልተጠነቀ ከዛ ውጪ እኔና ማሚን የሚያጣላ ነገር አልነበረም አጥቢያ ክብሬ ሁሉ ነገር አርቄ ነው ባውነ ዝቅ ብዬ ነው የበታችሁኛ ደሞ ምነኝ የበታችኝ ማነኝ እኔ ከሱ በላይ ልሆን የምችለው ከባል በላይ ልሆን አልችልም እና ባስተዳደግም የለም ባንተንም የለም ባል በመጽሐፍ ቅዱስም ላይ ራሴ ባሌ ነው የበላይ ነው መጣች ካልካለ ኦጎድ የሙሄ ባለፈው የተላከበር ሚል ልብስ ዲያውና አየ በኢየሱስ ቀኑ ይቀያየራል አይጎድ ደራ አደርሽ ጉዝጉዝ መጣሁ መጣሁ እየተነሳሳሁ ነው ይሄን ሰልባጅሽል ነገር እሱንስ ማላከልኝ ለኔ አንቺ ትሻላለሽ የኔ የማይሰው የሰው መኪና ይራሷ ያስመሰለ ሸጋ ሸጋ መኪና ላይና ሸጋ ሸጋ ቤት ስር እየተገተረ ፈቶ ትልክልኛል እየተወለወለች ብርማ በምን እድል አንቺ ነሽ የተመረቅሽ እሷን ስወልጅ
እኔንማ ዲያበሪያ ዲያበሪያ አርገኝ እንዲያማረ ጎረምሳ ምን ሸግሮሃል ምን ሸግሮሻል እናቴ ሳትል ምን ሸግሮሃል እያለ ይተልካል ያሉ እናት አለም ችግርሽ ተራገፈ ከሳር ቤት ቁምቡርስ ሲወርድብሽ ነበር ወዲ ቆርቆሮ ቀየረች መጣው ጉዝጉዝ መጣው ተንገብገብ ያንገበገብሽ አይ አይ የኔ ልጅ